ሰላም ጤና ይስጥልን እንደምን አላችሁ ውድ ኢትዮ ፊዚክስ ቻናል ቤተሰቦች በዛሬ ቪዲዮ ስለ ሲምፕል ማሽን የግሬድ 9 ሌሰንን ይዤላችሁ ቀርቤያለሁ። በዚህ ቪዲዮ ላይ የማቀርብላችሁ ስለ ማሽን ቤዚክ ተርሞችን የምንወያይ ይሆናል። ለቻናሉ አዲስ ሆናችሁ ቻናሉን ሰብስክራይብ በማድረግ እንዲሁም አዳዲስ መረጃዎች ቶሎ እንዲደርሷችሁ የደውል ምልክቱን መጫናችሁን እንዳትረሱ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ማሽን ምን ማለት እንደሆነ define አድርገን ወደ ቀጣዩ ፓርት እንሄዳለን። When we say machines are a device or tools that are designed to do our work easier. ስራችንን ቀላል ለማድረግ ታስበው ዲዛይን የሚደረጉ ማንኛውም ዲቫይሶች ወይም ቱልሶች they are known as ማሽን ብለን እንጠራቸዋለን። ስራችንን እንዴት ነው የሚያቀልሉልን? either by multiplying force, by multiplying speed, or by changing the direction of force. purpose-ን በደንብ ዲቴል የምናወራበት ይሆናል። ቤዚክ ተርሞችን ካየን በኋላ ጀነራሊ ማሽን ለሁለት ከፍለን ማየት እንችላለን። there is a simple machine and simple machines and there are complex or compound machine ብለን እንጠራቸዋለን። complex or compound machines. When you say simple machine, these are machines, they are designed or they do a single job by using or they perform a single work by using a single effort. Single effort ተጠቅሞ ስራቸውን የሚሰሩ ናቸው። single effort ወይም single force. They require single force or we need to apply single force on the machine to do work. ስለዚህ ቀላል የሆነ ሲምፕል ወርክን ለመስራት ሲንግል ኢፈርትን የሚፈልጉ አይነት ማሽኖች ናቸው። ስለዚህ ላይክ እንደ ስማቸውም የሚሰሩትም ስራ ሲምፕል ነው፣ ነገር ግን like they work by a single effort. Don't forget that. The other one is complex machine ምንላቸው ናቸው። complex machine የሚባሉት these are machines which are made up of two or more than two simple machines combined together. ሁለትና ከዛ በላይ የሆኑ ሲምፕል ማሽኖች እነዚህ አንድ ላይ ሆነው ምን ይፈጥሩልናል? ኮምፕሌክስ ማሽን ይፈጥሩልናል ማለት ነው። complex machines are made of what? Two or more simple machines together. Made of two or more simple machines together. More simple machines together. Simple machines. ከሁለትና ከዛ በላይ የሆኑ ሲምፕል ማሽኖች ላይ አንድ ላይ ተዋህዶ ተቀላቅለው የሚሰጡን ማሽኖች ምን ተብሎ ይጠራሉ? ኮምፕሌክስ እንላቸዋለን። ሲምፕል እንዳልነው እንደነገርኳችሁ እዚህ ጋር ሲምፕል ማሽኖች like the word simple, like simple your work themselves, they just perform their work by using a single effort. Basically 6 types of simple machines are. Actually the basic concept of simple machine discover ያደረገው አርኪሜዲስ ሲምፕል ማሽን የሚለውን አይዲያ ኮንሰፕት ለመጀመሪያ ጊዜ ዲስከቨር ያደረገው አርኪሜዲስ ሲሆን በሱ ጊዜም 3 ሲምፕል ማሽኖችን እንደነበሩ ዲስከቨር አድርጓል። ላይክ ይጠቀም የነበረው ሌቨር፣ ፑሊ ሲስተም ኤንድ ኢንክላይን ፕሌን ነበር ሲገልጽ የነበረው። later on ማን መጣ? ጋሊሊዮ ጋሊሊ ደግሞ he just mentioned another 3 machines and they became 6. በጠቅላላው ከጋሊሊዮ በመቀጠል 6 ማሽኖች እንዳሉ ታወቁ። እነሱም like incline plane አለን፣ ስክሪው አለ፣ ዌጅ አለ፣ ሌቨር አለ፣ ዌል ኤንድ አክስል እና ፑሊ ሲስተም አሉ። እነዚህ 6ቱ ሲምፕል ማሽኖች ናቸው። በዛሬ ቪዲዮ ላይ ማቀርብላችሁ እነዚህን ሲምፕል ማሽኖች ለመረዳት የሚረዱንን ቤዚክ ኮንሰፕቶችን እንወያያለን ስቴፕ ባይ ስቴፕ። the first one is effort. effort እና load ምን ማለት እንደሆነ እናያለን። when you say effort, this is a force. It is a force applied on the machine. That's a force applied on the machine. ማሽኑ ላይ ኤግዘርት የሚደረገው ፎርስ ምን ብለን እንጠራዋለን? ኢፈርት። እኛ ማሽኑ ላይ ኤግዘርት የምናደርገው ፎርስ ነው። ያ ፎርስ ኢፈርት ይባላል። በቀላሉ አንደርስታንድ እንድታደርጉት እዚህ ጋር ፑሊ ሲስተም ብንጠቀም ለምሳሌ እዚህ ጋር የሆነ እቃን ወደ ላይ ለማንሳት ነው የፈለጋችሁት። ይሄን ወደ ላይ ለማንሳት ገመዱን ይሄ ኦቨር ኦል ማሽን ፑሊ ሲስተምን እንጠቀማለን። ገመዱን ወዴት እንስበዋለን? ወደ ታች እንስበዋለን። ይሄን ስንስበው እኛ ማሽኑ ላይ ኤግዘርት ያደረገን ነው ፎርስ። ያ ፎርስ ኢፈርት ተብሎ ይጠራል። ኢፈርት የሚባለው that is a force applied on the machine. It is a force. Actually it is a force which is applied on the machine. ማሽኑ ላይ ኤግዘርት የምናደርገው ወይም ማሽኑ ላይ ስራ ለመስራት እኛ የምናሳርፈው ፎርስ ኢፈርት ይባላል። ለምሳሌ ደግሞ ኢንክላይን ፕሌን ላይ ስታዩ እዚህ ጋር የሆነ ኦብጀክት ቢኖር ይሄን ወደ ላይ ለማውጣት ይረዳናል ይሄ ኢንክላይን ፕሌን። ስለዚህ እኛ ወደ ላይ እንስበዋለን ይሄን
ብሎክ ወደ ላይ እንስበዋለን። ሶ ወደ ላይ ስንስቡት ክሊርሊ ማሽኑ ሰርፌሱና ኦብጀክቱና ሰርፌሱ ንክክ ያላቸው ሰው ፍሪክሽናል ፎርስ ኤግዘርት ያደርግበታል ወይም ፍሪክሽን ይፈጠራል በሁለቱ ሰርፌሶች ምክንያት ቢኮዝ ኦፍ ዲስ ፎርስ። ሶ ይሄ ፎርስ ለሰርፌሱ ላይ ፎርስ ኤግዘርት እንዲያደርግ ማሽኑ እያደረገው ስለሆነ ይሄ ፎርስ የኛ ኢፈርታችን ብለን እንጠሯለን ማለት ነው። ሶ the other one is like load ምንለው ነው። ሌላኛው ደግሞ የምናየው ሎድ ነው። ሎድ የሚባለው ሎድ ምንለው ምንድነው? It is denoted by letter L. This is also a force. It is force applied or exerted by the machine. ይሄኛው ደግሞ ማሽኑ ነው ኤግዘርት የሚያደርገው። እኛ ማሽኑ ላይ ኤግዘርት የምናደርገው ኢፈርት ብለናል። ማሽኑ ደግሞ ማሽኑ ኤግዘርት የሚያደርገው ይሄ ማሽኑ ነው። ይሄ ማሽኑ ላይ ኤግዘርት የሚደረግ ሲሆን ኦን ደ ማሽን ነው። ይሄ ደግሞ ባይ ደ ማሽን ነው። ማሽኑ ነው አፕላይ የሚያደርገው። ሉክ እዚህ ያየነው ዲያግራም ላይ እንመለስ። እዚህ ጋር ፑሊ ሲስተሙ ላይ ምን ብለናል? ይሄን ብሎክ ወደ ላይ ለመውሰድ እኛ ገመዱን ወዴት እየሳብነው ነው? ወደ ታች እየሳባችሁት ነው። ይሄ እናንተ ገመዱ ላይ ወይም ማሽኑ ላይ ኤግዘርት ያደረጋችሁት ፎርስ ኢፈርት ብለናል። ሶ እናንተ ወደ ታች ስትስቡት ይሄን ብሎክ ማሽኑ ወዴት ይጎትቷል? ወደ ላይ ይስበዋል። ሶ ማሽኑ ኦብጀክቱ ላይ ኤግዘርት የሚያደርገው ይሄ ፎርስ ሎድ ብለን እንጠራዋለን ማለት ነው። አስተውሉ። ለምሳሌ እዚህ ጋር ኢንክላይን ፕሌኑ ላይ ደግሞ ስታዩት እናንተ ወደ ላይ ስትስቡት ኢፈርት ነው። ያ ኢፈርት ይባላል። ደን ሎዱ ታዲያ የቱ ጋር ነው ብላችሁ ካላችሁ ኦብጀክቱ እዚህ ሰርፌስ ላይ ሲቀመጥ ፎርስ ሰርፌሱ ላይ ኤግዘርት ያደርጋል። ማሽኑ ላይ ኢንክላይን ፕሌናችን ላይ ፎርስ ኤግዘርት ያደርጋል ቢኮዝ ኦፍ ኢትስ ዌይት። ሶ ዌይቱን ኤግዘርት ሲያደርግ ማሽኑ ደግሞ ለዚህ ዌይት ምን ይሰጧል? ሪአክሽን ፎርስ ይሰጧል which is known as load ምንለው ነው። ሶ ሎዱ ለዌይቱ ሪአክሽን ፎርስ አፕዋርድ ፎርስ ኤግዘርት ያደርጋል ማለት ነው። አስተውሉ። ለምሳሌ የትኛውም ሰርፌስ ላይ እናንተ ስትቀመጡ እናንተ በእናንተ የዌይት ወይም በመሬት የስበት ምክንያት ያ መቀመጫው ወንበር ላይ እናንተ ዳውንዋርድ ፎርስ ኤግዘርት ታደርጋላችሁ። ደን መቀመጫው ደግሞ ወደ ላይ ኦፖዚት ሪአክሽን ፎርስ ይሰጣችኋል። ሶ መቀመጫው እናንተ ላይ ፎርስ አክት እያደረገ ነው ማለት ነው። ሶ እዚህ ጋር ኢንክላይንድ ፕሌኑ ላይ ኦብጀክቱ ዌይቱን ኤግዘርት ሲያደርግ ኢንክላይንድ ፕሌኑ ወደ ላይ ሪአክሽን ፎርስ ይሰጠዋል። ያ ማሽኑ ኦብጀክቱ ላይ ኤግዘርት የሚያደርገው ያ ፎርስ ምን ይባላል? ሎድ ብለን እንጠራዋለን። So both load and effort are forces. Load and effort force ናቸው. So their unit will be what? Their SI will be SI unit is Newton. የሁለቱ SI ዩኒት ምን ይሆንላቸዋል? ኒውተን ነው። ምክንያቱም ፎርስ ስለሆኑ ሁለቱም በኒውተን ነው ሜዥር የሚደረጉት። አስተውሉ። ኢፈርት ማለት እናንተ ማሽኑ ላይ ኤግዘርት የምታደርጉት ፎርስ ሲሆን ሎድ ደግሞ ማሽኑ እቃው ላይ ኤግዘርት የሚያደርገው ፎርስ ነው። ባይ ደ ማሽን ኦን ደ ማሽን ልዩነቱን አስተውሉ። ኦን ደ ማሽን ሲሆን ኢፈርት ነው። ባይ ደ ማሽን ሲሆን ሎድ ነው። ይሄ ኢንፑት ፎርስ ብላችሁ ማሰብ ትችላላችሁ። ኢንፑት ፎርስ ማሽኑ ላይ የምንሰጠው ኢንፑት ፎርስ ሲሆን ይሄ ደግሞ አውትፑት ፎርስ ማለት እንችላለን። ሶ ሌላኛው ደግሞ ኢፈርት ዲስታንስ እና ሎድ ዲስታንስ ምን ማለት እንደሆነ ነው። ሶ there is effort distance or distance of effort ምንለው ነው and load distance አለ distance of load ምንላቸው አሉ። So effort distance is a distance due to distance moved by the effort. በኢፈርቱ አማካኝነት ኦብጀክቱ የሚያደርገው እንቅስቃሴ ነው። ለምሳሌ ይህንን እንመልከት። ከዚህ ጋር ፑሊ ሲስተም አለን ብላችሁ ሰዱ። ስለዚህ ይሄ ፑሊ ሲስተም የሆነ ባሊን ወደ ላይ ለመጎተት ነው የፈለግነው። ስለዚህ ይሄን ለማድረግ ምን እናደርገዋለን? ኢፈርት ኤግዘርት እናደርግበታለን። ሶ ኢፈርት ኤግዘርት ስታደርጉበት ገመዱ ወዴት ይወርዳል? ወደ ታች ዲስፕለስ ያደርጋል። ይሄ ማሽኑ ዲስፕለስ እንዲያደርግ ያደረገው ወይም ወደ ታች እንዲንሸራተት ኦብጀክት ወደ ታች ዲስፕለስ እንዲያደርግ ያደረገው ምንድነው? ያ ኢፈርታችን ነው። ይሄ ዲስታንስ ምን እንለዋለን? ኢፈርት ዲስታንስ ይባላል። ለምሳሌ ኢንክላይን ፕሌኑ ላይ ስትመጡ ደግሞ እዚህ ጋር ብሎኩ ቢኖራችሁ ይሄን ብሎክ ወደ ላይ እየሳባችሁት ነው። ያ ኤግዘርት የምታደርጉት ፎርስ ኢፈርት ብለናል። ሶ ከዚህ ፖይንት እዚህ ጋር ለማድረስ ነው እየጎተት የምንወስደው። ስለዚህ ከዚህ እስከዚህ ዲስፕለስ እንዲያደርግ ያደረገው ምናችን ነው ማለት ነው? ኢፈርታችን ነው። ስለዚህ ይሄ በኢፈርቱ ምክንያት የተጓዘው ዲስታንስ ኢፈርት ዲስታንስ ብለን እንወስደዋለን። አስተውሉ። ኢፈርት ዲስታንስ ማለት ይሄ ነው። the other one is load distance። ሁለተኛው ማለት ነው load distance ምንለው ነው። load distance ምንለው it can be represented by SL ወይም distance moved by the load ምንለው ነው። so this is load distance
it is a distance moved by the load በሎዱ አማካኝነት ኦብጀክቱ የሚንቀሳቀሰው ዲስታንስ ነው። look at this one ለምሳሌ እናንተ እዚህ ጋር ኢፈርታችሁን ኤግዘርት ስታደርጉ ወደ ታች ማሽኑ ደግሞ ወደ ላይ ፎርስ ምን ኤግዘርት ያደርግበታል ሎድ ኤግዘርት ያደርግበታል ሶ ይሄ ማሽን ይሄን ባሊ ወደ ላይ ዲስፕሌስ ያደርገዋል ይሄ ወደ ላይ ዲስፕሌስ እንዲያደርግ ያደረገው ማሽኑ ኤግዘርት ያደረገበት ፎርስ ነው ስለዚህ በማሽኑ ፎርስ ምክንያት የተጓዘው ዲስታንስ ሎድ ዲስታንስ ብለን እንጠራዋለን ሌላኛው ደግሞ ኢንክላይን ፕሌን ላይ እዚህ ላይ ስታዩት ደግሞ እናንተ ወደ ላይ እየሳባችሁት ነው ሳይመልታኒየስሊ ደግሞ ማሽኑ ወደ ላይ ይገፋዋል ብለናል ሶ ወደ ላይ ስለሚገፋው ከዚህ እስከዚህ ቨርቲካሊ ዲስፕሌስ ያደርጋል ይሄ ቨርቲካሊ የተጓዘው ዲስታንስ ምን ይባላል load distance because of the load the applied force here there is an applied force which is from the machine vertically upward so ይሄ ዲስታንስ በሎዱ የሚጓዘው load distance ብለን እንጠራዋለን ስለዚህ ሁለቱም ዲስታንሶች ናቸው the SI unit of effort distance and load distance measured by meter በምንድን ነው የሚለኩት ዩኒታቸው measured by የሚለኩበት ዩኒት measured by meter SI ዩኒታችን ሜትር ይሆናል ማለት ነው ስለዚህ ለፎርስ ለሁለቱ ፎርስ ለኤፈርት እና ለሎድ ኒውተን ብለናል ለኤፈርት ዲስታንስ እና ለሎድ ዲስታንስ ደግሞ ሜትር ነው ምንጠቀም አስተውሉ now let's talk about mechanical advantage mechanical advantage so this is represented by MA so mechanical advantage ምንለው ምንድነው this is a physical quantity that measures or describes the advantage we get from the machine the advantage we get from the machine ከማሽኑ የምናገኘውን አድቫንቴጅ ወይም ጥቅም የሚለካልን ወይ ሜዠር የሚያደርግልን ፊዚካል ኳንቲቲ ነው ማሽኑ ምን ያህል ጥቅም ሰጠን የሚለው ይለካልናል ማለት ነው this is mechanical advantage ያው ቃሉ ራሱ ይመራችኋል advantage ይላል it is the advantage we get from the machine ያን ነው ሜዠር የሚያደርግልን so በሌላ አገላለጽ mechanical advantage እንዴት ዲፋይን ይደረጋል it is the ratio of load to effort እንዳትረሱ the ratio of load to effort or it is the ratio of two forces which is effort and load over effort ይሆናልናል ማለት ነው so ከዚህ በመነሳት ምን መረዳት እንችላለን mechanical advantage it tells us ምንድነው የሚነግረን by how much the machine multiply our effort ምንድነው የሚለካልን ማሽኑ በምን ያህል ኢፈርታችን ወይም እኛ ኤግዘርት ያደረግነውን ፎርስ በምን ያህል ያባዛልናል ሚለውን ሪከርድ ያደርግልናል ማለት ነው በምን ያህል ማሽኑ ያባዛልናል ሶ በምን ያህል አባዙ ስራን ቀላል አድርጎ ያሰራናል ሚለውን የሚገልጽልን እዚህ ጋር ይሄም ኒውተን ነው ፎርስ ነው ዩኒቱ ኒውተን ነው ይሄም ኢፈርት ነው ዩኒቱ ኒውተን ነው ስለዚህ ኒውተን በኒውተን ስለሚጣፋ it is also unitless quantity ነው unitless SI unit የለውም just we use number for example የአንድ ማሽን ሜካኒካል አድቫንቴጅ ሁለት ነው ስንል ምን ማለት ነው the machine multiplies our effort by how much twice ነው በሁለት እጥፍ አባዝቶ ስራችንን ይሰራልናል እያለ ነው so ሜካኒካል አድቫንቴጁ ደግሞ ለምሳሌ 5 ነው ብትሉ ማሽኑ ኢፈርታችንን በ5 ያባዛልናል እያለ ነው ስለዚህ በእንደዚህ አይነት ሚንስ ስራችንን እንሰራ ይረዳናል don't forget that ለምሳሌ እናንተ 50 ኒውተን የሆነ ኦብጀክት ወደ ላይ ማንሳት ብትፈልጉ like you have to exert 50 ኒውተን force upward ወደ ላይ በ50 ኒውተን ኤግዘርት ማድረግ ያለባችሁ ዌይቱ ወደ ታች 50 ከሆነ እናንተም ኤግዘርት ማድረግ ያለባችሁ ሚኒመም 50 ኒውተን ወደ ላይ ሊጣፋ ይችላል ብላችሁ እንዳታስቡ እዚህ ጋር approximately 50 ማለት እንችላለን እንጂ 50.00001 ማለት እንችላለን ይሄን ያህል ፎርስ ኤግዘርት ካደረጋችሁ ይነሳል ግን ከነጥብ በኋላ ያለው negligible ስለሆነ like approximately equal ናቸው ብለን ማሰብ እንችላለን ስለዚህ 50 ኒውተን ኤግዘርት አድርጋችሁ ወደ ላይ ታነሱታላችሁ ነገር ግን አንድ ሰው ይሄን 50 ኒውተን ኤግዘርት ማድረግ ካልቻለ ሊያነሳው አይችልም ማለት ነው ሶ ማሽኖችን ይጠቀማል እንደዚህ በከፍ ለማድረግ ስለዚህ ለምሳሌ ያ ሰው 10 ኒውተን ብቻ ኤግዘርት አድርጎ ይሄ 50 ኒውተን የሚመዝንን ኦብጀክት አነሳ ማለት ይሄ ማለት ምን ማለት ነው ማሽኑ
ኢፈርቱን በ5 አባዝቶታል ማለት ነው 50 እንዲሆን። ሶ በዛ ሚንስ ስራውን በቀላሉ እንድንሰራ ሰፖርት እያደረገን ነው ማሽኑ። ስለዚህ ሜካኒካል አድቫንቴጅ የሚገልጽልን ኢፈርታችንን ማሽኑ በምን ያህል አባዝቶታል የሚለውን ሪከርድ ያደርግልናል። ሶ this is the use of this is all about mechanical advantage. So mechanical advantageን ለሁለት ከፍላችሁ ማየት ትችላላችሁ። There is an actual mechanical advantage and there is ideal mechanical advantage ብለን ለሁለት እንከፍለዋለን። So when you say actual mechanical advantage, it is mechanical advantage with friction ማለት ነው። ምን እያለ ፍሪክሽናል ፎርስ እያለ ወይም ፍሪክሽናል ፎርስ is different from zero። ሪል ማሽን ላይ ማሽኑ የሚሰጠንን አድቫንቴጅ ነው የሚገልጽልን in the presence of friction። so ይሄን ምን ማለት እንችላለን? it is load mechanical actual mechanical advantage can be represented by load over effort. so it is the ratio of load and effort. try to remember this point. so it is load over effort with friction የሚለውን ነው የሚለካልን። so frictional force እያለ ማሽኑ ምን ያህል ኢፈርታችንን ያባዟል ወይም ማሽኑ ምን ያህል ጥቅም ይሰጠናል ፍሪክሽን እያለ። በእውነተኛ ዓለም ላይ ፍሪክሽን ዜሮም እንደማይሆን እናውቃለን። ነገር ግን የፈለገበት ሞክሩ የተለያየ ሜተዶችን ብትጠቀሙ ሪዲዩስ ታደርጉታላችሁ እንጂ ዜሮ አታደርጉትም። ስለዚህ ፍሪክሽን እያለ ማሽኑ ምን ያህል ጥቅም ይሰጠኛል የሚለውን ይገልጽልናል አክቹዋል ሜካኒካል አድቫንቴጅ። ሶ ሁለተኛው ደግሞ አይዲያል የምንለው ነው። አይዲያል ሜካኒካል አድቫንቴጅ የሚለካልን ምንድነው? it is the mechanical advantage of the machine without friction. without friction frictional force የለም ብለን እያሰብን አይዲያል ነው ቃሉ ራሱ ይመራቻል። ይሄ አይዲያል ነው አሰምፕሽን ነው። አይዲያል ሜካኒካል አድቫንቴጅ ነው። ይሄ አክቹዋል ማለት ሪል ነው። ይሄ አይዲያል ነው የሚነግረን። ስለዚህ ይሄ የሚገልጽልን ምንድነው? for perfect machine ወይም like frictionless ወይም ምንም አይነት ኢነርጂ ሎስ ሳናደርግ ማሽኑ የሚሰጠን ጥቅምን ነው የሚነግረን። which is ideal mechanical advantage can be calculated by using effort distance over load distance አድርገን ካልኩሌት እናደርጋለን ማለት ነው። አስተውሉ። so effort distance over load distance ነው። ወይም በሌላ አገላለጽ it is the ratio of load to effort without friction ብለን ማሰብ እንችላለን ማለት ነው። without friction load over effort ነው የሚነካልን ideal mechanical advantage። ፍሪክሽን ሳይኖር ማሽኑ የሚሰጠን ጥቅምን ይለካልናል ማለት ነው። አስተውሉ። so clearly ከአይዲያል እና ከአክቹዋል ሁለቱም እንደምታዩቸው ዩኒትለስ ነው። ይሄ ኒውተን በኒውተን ይጣፋል። የዚህኛው ደግሞ ሜትር በሜትር ይጣፋና ዩኒትለስ ሆኖ ነው የሚቀመጡት። በቁጥር ብቻ ነው የምንገልጻቸው። ሁሌ የአንድ ማሽን አይዲያል ሜካኒካል አድቫንቴጁ ከአክቹዋል ሜካኒካል አድቫንቴጅ ይበልጣል። this is for real machine ከሆነ አክቹዋል ነው ከአይዲያሉ ያንሳል። ምክንያቱም አይዲያሉ ፍሪክሽንለስ ብለን ስለምናስብ ሁሌ አይዲያል ትልቅ ውጤት የሚመጣልን። ፍሪክሽናል ፎርስ ከሌለ ዌስቴጅ ኤነርጂ የለም። ዌስቴጅ ኤነርጂ ከሌለ በጥሩ ሁኔታ ፎርሳችንን ማሽኑ ሞር ያባዛልናል። which means more advantage ይሰጠናል እያለ ነው። for ideal machine ደግሞ ማሽኑ አይዲያል ወይም ፐርፌክት ማሽን ብለን የምናስበው ከሆነ አክቹዋል እና አይዲያል እኩል መሆን ይችላል። for ideal machine ይሄ ለአይዲያል ማሽን ነው። ለአይዲያል ማሽን ከሆነ አክቹዋሉና አይዲያሉ እኩል ይሆናሉ። for ideal machine or for frictionless machine if we said frictional force is zero ካለን ማለት ነው። so ይሄን ይመስላል። so ሌላኛው ኳንቲቲ እዚህ ጋር ማወቅ ያለባችሁ velocity ratio it is denoted by VR ማለት velocity ratio አብሬት የምናደርግበት መንገድ ነው። it refers frictionless mechanical advantage frictionless mechanical advantage ነው የሚለካልን ወይም frictionless mechanical advantage of the machine ማለት እንችላለን። it's more of like it seems like ideal mechanical advantage ጋር ተመሳሳይ ነው። so velocity ratio you can say it is the ratio of effort distance to load distance ነው። so it is the ratio of effort distance to load distance. so ሁለቱም በሜትር ስለሚገለጹ it is unitless physical quantity ነው። ዩኒት የለውም ሜትር በሜትር ስለሚጣፋ። ስለዚህ ሁሌ እንዳትረሱ velocity ratio ከማን ይበልጣል? ከሜካኒካል አድቫንቴጅ ይበልጣል እንዳትረሱ። for real machine okay for real machine እንዲህ ነው የምንገልጸው። አይዲያል ከሆኑ ግን we can say they are equal. so if they are ideal machine velocity ratio will be equals to what the actual mechanical velocity ratio እና mechanical advantage እኩል ይሆናሉ for
ideal machine ideal machines don't forget that so ሁሌ ቬሎሲቲ ሬሽዮ ኮንስታንት ነው የአንድ ማሽን ቬሎሲቲ ሬሽዮ ኦልዌይስ ምንድነው ኮንስታንት ነው ኮንስታንት ይሆንላችኋል ኮንስታንት ይሆናል አስተውሉ ሜካኒካል አድቫንቴጅ ግን ሊቀያየር ይችላል ሶ ኮንስታንት ነው ሁሌ ቬሎሲቲ ሬሽዮ የአንድ ማሽን ቬሎሲቲ ሬሽዮ ሁሌ ፊክስ ነው always we will think like there is no friction ብለን ስለምናስብ ሁሌ ኮንስታንት ቫልዩ ይኖረዋል ማለት ነው don't forget that so velocity ratio again mechanical advantage አይተናል አስተውሉ then በመቀጠል ማወራችሁ ደግሞ ስለ work input እና work output ነው so let's talk about work input which is denoted by WI ወይም input energy ወይም input work ማለት እንችላለን so work እና energy related ስለሆኑ work input ወይም input energy ብለን relate ልናደርገው እንችላለን because work measure energy transfer measure ስለሚያደርግልን input work ወይም input energy ብለን እንጠራዋለን so this is work done it refers work done on the machine by the effort on the machine by the effort so በኢፈርቱ ማሽኑ ላይ የሚሰራው ስራ ምን ይባላል input work ብለን እንጠራዋለን let's take as an example for example here we have pulley system አለን ብለን እንበል ስለዚህ ይሄን እቃ ወደ ላይ ለማውጣት ምን ማድረግ አለብን ወደ ታች መሳብ አለብን ገመዱን so we are exerting force አንድ ስራ ተሰራ የሚባለው ፎርስ ኤግዘርት ሲደረግ ነው አንደኛው የመጀመሪያው ክራይቴሪያ applied force አለ so ገመዱን ወደ ታች ዲስፕሌስ እናደርጋለን ይሄ ኢፈርት ዲስፕሌስመንት ማሽኑ ላይ ፈጥሯል ስለዚህ ይሄ ኢፈርት ማሽኑ ላይ ስራ እየሰራ ነው ማለት ነው ይሄ ማሽኑ ላይ የምንሰራው ይሄ ስራ ምን ይባላል work input እንለዋለን so work done ማለት እንደምታውቁት force times displacement times cos theta ነው theta 90 ዲግሪ 0 ዲግሪ ስለሆነ እዚህ ጋር apply force ወደታች ነው displacement ወደታች ነው 0 ዲግሪ ነው cos 0 ደግሞ 1 ነው ስለዚህ we use cos theta ነው የምንጠቀመው ፎርሙላ ነው so work done ለመፈለግ እዚህ ጋር work input ለመፈለግ በቀላሉ እንዴት እንፈልጋለን applied forceአችን effort ይሆናል ስለዚህ በፎርስ ቦታ effort ታስገባላችሁ ይሄ effort የፈጠረው displacement ደግሞ effort distance ነው we will take effort distance so it will be the product of effort and effort distance ይሆናል theta 0 ዲግሪ ስለሆነ እዚህ ጋር 0 ዲግሪ effort ወደታች ነው displacement ወደታች ስለሆነ cos 0 1 ነው ስለዚህ we don't have to write cos value so this is input work ይሰጠናል ማለት ነው ይሄ input work ወይም that's the work done on the machine by the effort ወይም input energy ይነግረናል the other one is output energy ነው ሁለተኛው output energy ወይም output work output ነው work output ምን እንደሚመስል ነው it is denoted by WO so work output it is work done by the machine or by the load ማለት ይችላልላችሁ by the machine or by the load በሎዱ ወይም በማሽኑ እቃው ላይ የሚሰራው ስራ ነው output work ምንለው look እናንተ እዚህኛው ማሽን ላይ በኢፈርታችሁ ስራ ሲሰሩ ማሽኑ ላይ ማሽኑም at the same time ኦብጀክቱ ላይ ሎድ ኤግዘርት ያደርጋል ፎርስ ኤግዘርት ያደርጋል this our load so ወደ ላይ ሲነሳ ዲስፕሌስ ያደርጋል ወደ ላይ ከፍ ያደርጋል ዲስፕሌስመንት ይፈጥራል ስለዚህ እንደምታዩት ወደ ላይ applied force አለ ዲስፕሌስመንት አለ ወደ ላይ ስለዚህ ዲስፕሌስመንት እና applied force ሴም ዳይሬክሽን ናቸው ማሽኑ እቃው ላይ ስራ እየሰራ ነው ይሄ ማሽኑ የሚሰራው በሎዱ ወይም በማሽኑ የሚሰራው ስራ ባይ ዘ ማሽን የሚሰራው ስራ ምን ይባላል output work ብለን እንጠራዋለን so work done ማለት force times displacement ነው ስለዚህ work outputም ካልኩሌት ታደርጉ ፎርሳችን ሎድ ይሆናል ዲስፕሌስመንታችን ደግሞ ሎድ ዲስታንስ ይሆናል አንግሉ 0 ዲግሪ ስለሆነ cos 0 1 ነው so we don't have to write cos value ስለዚህ work output እንዲሆናል work input ደግሞ እንዲሆን እንደምታዩት work input እንዲህ ነው work output እንዲሆንላችኋል ማለት ነው so ሁለቱም ዩኒታቸው ምን ይመስላል የሚለውን እኔ የኢፈርት ዩኒት ኒውተን ነው የዲስፕሌስመንት ዩኒት ሜትር ነው ኒውተን ሜትር ይሆናል እዚህ ጋር የሎድ ዩኒት ኒውተን ነው የዲስፕሌስመንት ዩኒት ሜትር ነው ስለዚህ SI unit of work input and work output is measured by joule እንለዋለን that's the SI unit of work and energy it is joule so when you say 1 joule that's equals to 1 newton ሜትር ጋር እኩል ነው ስለዚህ work inputም work outputም ዩኒት አላቸው እሱም ምን ይሆናል ማለት ነው ጁል ይሆናል ማለት ነው so ሁሌ የአንድ ማሽን work input always
greater than work output for real machine ሪል ማሽን ላይ ሁሌ ወርክ ኢንፑት ከማን ይበልጣል? ከወርክ አውትፑት። ምክንያቱም ለምንድን ነው? ሪል ማሽን ላይ ከሆነ there is friction frictional force is different from zero ፍሪክሽን ካለ የተወሰነ ኢንፑት ኢነርጂውን ዌስት እናደርጋለን ወደ ሳውንድ ወደ ሂት ኢነርጂ ፍሪክሽን እንዲቀየር ያደርገዋል። ስለዚህ በአውትፑት በኩል የምናገኘው ኢነርጂ ይቀንሳል ማለት ነው። ሶ ኢንፑቱ ከማን ይበልጣል? ከአውትፑቱ ይበልጣል እያልን ነው። አስተውሉ። ስለዚህ ኢንፑቱ ላይ ከአውትፑት ይበልጣል for real machine since there is wastage of energy because of frictional force. but for ideal machine ideal ከሆነ ግን ማሽኑ ወርክ ኢንፑት ከማን ጋር እኩል ነው? ከወርክ አውትፑት ጋር እኩል ነው። this is for ideal machine ወይም for perfect machine ምንለው ነው። perfect machine የሚባለው አይዲያል ማሽን ነው። ፍሪክሽናል ፎርስ የለም ብለን የምንወስደው ማለት ነው። ፍሪክሽንን ኮንሲደር የምናደርገው ዜሮ ነው ብለን ነው። ሶ ዜሮ ነው ካልን ዌስቴጅ ኢነርጂ የለም፣ ግለት አይፈጠርም፣ ሳውንድ አይፈጠርም። ሲምፕሊ የገባው ኢንፑት ሙሉ ለሙሉ ወደ አውትፑትነት ይቀየራል። ለምሳሌ 5 ጁል ኢንፑት ሳይድ ካገኛችሁ በአውትፑት በኩልም 5 ጁል ነው የሚሆነው ማለት ነው። ነገር ግን መቼም አውትፑት ከማን ሊበልጥ አይችልም? ከኢንፑት ሊበልጥ አይችልም እንዳትረሱ። ሶ አውትፑት ከኢንፑት በለጠ ማለት ለምሳሌ 5 ጁል ሰጣችሁ 10 ጁል አገኛችሁ በአውትፑት ካልን ኤክስትራ 5 ጁል ክሬት ተደረገ ማለት ነው። ነገር ግን we know that energy is neither created nor destroyed. So generally ምን ማለት እንችላለን ማለት ነው? For any type of machine work input is greater than or equals to work output ማለት እንችላለን። Don't forget that እንጂ work output መቼም ሊበልጥ አይችልም። Try to remember this point. So work input ሁሌ ከማን ይበልጣል? ከወርክ አውትፑት ይበልጣል ወይም እኩል ነው። እኩል ነው ምንለው ፎር አይዲያል ሲሆን ነው። ይበልጣል ምንለው ፎር ሪል ማሽን ነው። ቅድም ላይ ያየነው ደግሞ ቬሎሲቲ ሬሽዮ ከሜካኒካል አድቫንቴጅ ይበልጣል ወይም እኩል ነው ብለናል። እኩል ነው ምንለው ፎር አይዲያል ማሽን ሲሆን ይበልጣል የሚባለው ፎር ሪል ማሽን ይሆናል እንዳትረሱ። ይሄ በሌላ አገላለጽ አይዲያል ዊዝ አክቹዋል ማለት ነው። አይዲያል እና አክቹዋልን ኮምፔር ስናደርግ አይዲያል ሜካኒካል አድቫንቴጅ ኢዝ ግሬተር ዛን ኦር ኢኳልስ ቱ አክቹዋል ሜካኒካል አድቫንቴጅ ጋር እንዲህ ሪሌት ማድረግ ትችላላችሁ። አይ ቲንክ እስከዚህ ግልጽ ነው ብዬ አስባለሁ። ሌላኛው ዌስቴጅ ኢነርጂ ነው። ዌስቴጅ ኢነርጂ ኦር ዌስትድ ኢነርጂ ማለት ኢነርጂ ሶሪ እዚህ ጋር ተደጋገመ ኢነርጂ so wasted energy denoted by WE ልክ እንዳልነው እዚህ ጋር ሁሌ ምን አለ ሪል ማሽን ላይ ዌስቴጅ ኢነርጂ አለ። this measures the energy lost due to friction. so በፍሪክሽናል ፎርስ አማካኝነት በማሽኑ ዌስት የሚያደርገውን ኢነርጂ ምን እንለዋለን? ዌስትድ ኢነርጂ ብለን እንጠራዋለን። so like wasted ኢነርጂን ካልኩሌት ለማድረግ ወርክ ኢንፑት ላይ ማንን መቀነስ? ከወርክ ኢንፑት ላይ ወርክ አውትፑትን ትቀንሳላችሁ። ስለዚህ በኢንፑት በኩል ያለው ምን ያህሉን ወደ አውትፑት ወርክ አልተቀየረም ወይ ምን ያህሉ ወደ ሳውንድ እና ወደ ሂት ተቀየረ የሚለውን በዚህ ካልኩሌት ወይም ዲተርማይን ማድረግ እንችላለን። ኢነርጂ ስለሆነ it measured by joule በጁል እንለካዋለን ማለት ነው። ሶ ለአይዲያል ማሽን ሪል ማሽን ከሆነ ሁሌ ግሬተር ዛን ዜሮ ነው። ሪል ማሽን ከሆነ for real ምክንያቱም always there is wastage of energy. but for ideal machine wastage energy ዜሮ ነው for ideal machine ምክንያቱም ሁሌ ወርክ ኢንፑት ከወርክ አውትፑት ስለሚበልጥ ሪል ማሽን ላይ ኢንፑቱ በለጠ ማለት ስታቀናንሱ ከዜሮ ይበልጣል። አይዲያል ከሆነ ግን ሁለቱ እኩል ናቸው። ዌስቴጅ ኤነርጂ ዜሮ ይሆናል። ምንም ዌስት አያደርግም። ፐርፌክትሊ ኢንፑቱን ወደ አውትፑት ይቀይራል እያለ ነው ማለት ነው። ሶ ይሄን ይመስላል ስለ ዌስቴጅ ኤነርጂ። ደን በመቀጠል ደግሞ ስለ ኢፊሺየንሲ እናውራ። ኢፊሺየንሲ ምን ማለት እንደሆነ ሶ ኢፊሺየንሲ ምንለው ላይክ ዩዥዋሊ የተለመደ ወርድ ነው። ኢፊሺየንሲ ምን ያህል ኢፊሺየንት አለው፣ ምን ያህል ፐርፎርማንስ አለው፣ የመስራት አቅሙ ምን ያህል ነው የሚለውን ነው የሚገልጽልን። ሶ ኢፊሺየንሲ ምንለው ምንድነው? ኢፊሺየንሲ it is represented by the Greek letter eta ብለን እንጠራዋለን። this is eta ይባላል። so efficiency describes or measures or describes the performance of the machine. the performance of the machine የማሽኑን
የመስራት አቅም ወይም ችሎታውን ነው የሚለካልን ማለት ነው። ፐርፎርማንስ ፐርፎርማንስን ይለካልናል ማለት ነው። የመስራት አቅም ወይም ችሎታ። ኢፊሽንሲ በሌላ አገላለጽ እንዴት ዲፋይን ሊደረግ ይችላል? it is the ratio of work output to work input ማድረግ ትችላላችሁ። እንዲህ ነው ዲፋይን የምናደርገው work output over work input። እንደዚህ ነው ካልኩሌት የምናደርገው። ወይም ዩዥዋሊ በፐርሰንት ሊገለጽ ይችላል። በፐርሰንት ለመግለጽ በ100% ማባዛት ትችላላችሁ። ግን ኦልዌይስ በፐርሰንት መግለጽ አለብን የሚል ህግ የለም። በኖርማሊ work output over work input ብለን መስራት እንችላለን። በፐርሰንት ደግሞ ለመግለጽ we need to multiply with 100%። እንዲህ ነው የምንፈልገው። ይሄ ፐርፎርማንስ የምንለው ምን ማለት ነው? how much input work change into output work የሚለውን የሚገልጸው። it measures how much the input energy or work transferred into the output work ወደ output work ምን ያህል ተቀየረ ወይም ወደ output energy ምን ያህል ተቀየረ የሚለውን የሚገልጽልን። ወደ አውትፑትነት ምን ያህል ተቀየረ የሚለውን ይለካልናል። ምን ያህል ኢንፑቱን ወደ አውትፑቱ ማሽኑ ይቀይሯል። ይሄ ነው ፐርፎርማንሱ የማሽኑ። ይሄን ነው የሚገልጽልን። የአንድ ማሽን ኢፊሺየንሲ አንድ ነው ከተባለ ምን ማለት ነው? በፐርሰንት ሳይሆን ኖርማሊ ጀስት አንድ ነው ካልን ወርክ ኢንፑት እና ወርክ አውትፑት ምንድን ናቸው? እኩል ናቸው እያልን ነው። if work input equals to work output እኩል ከሆኑ ሲቀለል አንድ ይመጣል። ይሄ የሚሆነው ፎር አይዲያል ማሽን ነው። እንደዚህ የሚሰጠን ፎር አይዲያል ማሽን ነው ማለት ነው። አንድ ነው ወይም 100% ነው ማለት እንችላለን። 100% ይሄ ማለት ሙሉ ለሙሉ በኢንፑት በኩል ያለውን ወደ አውትፑት ይቀይራል ይሄ ማሽን እያለን ነው። ነገር ግን for real machine efficiency always for real machine it is less than 1 or you can say it is less than 100%። ከስንት ፐርሰንት ያንሳል? በፐርሰንት ከ100% ያንሳል ወይም ከአንድ ያንሳል። ይሄን ስንል ምን ማለታችን ነው? this is for real ማሽን ነው። ሪል ማሽን ላይ የትኛውም ማሽን 100% ፐርፎርማንስ የለውም። ምክንያቱም ፍሪክሽን አለ። እዚህ ጋር አውትፑት ኦቨር ኢንፑት ነው ያልነው አይደለ? ከታች ኢንፑት አለች። ኢንፑቱ ከማን ይበልጣል? ኢንፑቱ ከአውትፑት ይበልጣል ለሪል ማሽን። ስለዚህ ኢፊሺየንሲ ማለት ደግሞ ምንድነው ብለናል? ወርክ አውትፑት ኦቨር ወርክ ኢንፑት ነው። የሁለቱ ዋጋ አንድ የሚመጣው ይሄ ለዚህ ሲካፈል አንድ ነው የሚሆነው። ነገር ግን የላይኛው መብለጥ አይችልም ብለናል መቼም። የታችኛው ስለሚበልጥ ከታች ያለው ትልቅ ከሆነ የላይኛው ትንሽ ስለሚሆን ትንሽ ለትልቅ ሲካፈል ሁሌ ውጤቱ ከአንድ ያንሳል ወይም ከ100% ያንሳል በፐርሰንት ብትገልጹት። ስለዚህ በዚህ ጊዜ ምን አለን ማለት ነው? ዌስቴጅ ኢነርጂ ይኖረናል ማለት ነው። አስተውሉ። ፎር አይዲያል ማሽን 100% ፐርፎርማንስ አለው። አይዲያል ማሽን 100% ወይም 1 ነው የምንለው ሲንስ ወርክ ኢንፑት ኤንድ ወርክ አውትፑትስ አር ኢኳል። በዚህ ጊዜ ዌስቴጅ ኢነርጂ ስንት ይሆናል ማለት ነው? 0። ምክንያቱም ወርክ ኢንፑት እና ወርክ አውትፑት እኩል ከሆኑ ሲገናነሱ 0 ነው የሚመጣው ማለት ነው። ነገር ግን በዚህ ጊዜ ኢንፑት ከአውትፑት ይበልጣል። ኢንፑት ከአውትፑት ከበለጠ ዌስቴጅ ኢነርጂ አለ። ዌስቴጅ ኢነርጂ will be greater than 0 ከ0 የበለጠ ይሆናል ማለት ነው። እንደዚህ መግለጽ እንችላለን። ኢፊሺየንሲ ፐርፎርማንስ ነው። ፐርፎርማንስ ኢፊሺየንሲ እንደሆነ እንዳትረሱ። በዛሬ ቪዲዮ ላይ ስለ ኢፈርት ሎድ ዲስታንስ ሜካኒካል አድቫንቴጅ ቬሎሲቲ ሬሽዮ ወርክ ኢንፑት ወርክ አውትፑት ኢፊሺየንሲ እና ዌስቴጅ ኢነርጂ አይተናል። በዚህ ሌሰን ላይ ጥያቄ ካላችሁ ኮሜንት ፓርት ለመጻፋችሁ እንዳትረሱ። ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳዘነጉ። በቀጣይ ቪዲዮ ላይ የተለያዩ ኤክሰርሳይሶችን በእነዚህ ቶፒኮች ላይ የማሳያችሁ ይሆናል። እስከ ቀጣይ ቪዲዮ መልካም ጊዜ መልካም ቆይታ ይሆንላችሁ።